አርእስተ ዜና። ቅድስት ቤተክርስቲያን ዓለም አቀፋዊ ተጽዕኖ ፈጣሪነቷን ለማሳደግ ይረዳ ዘንድ ከአታ ቤተክርስቲያናት ጋር ያላትን ግንኙነት ማጠናከር እንደሚገባ ተገለጸ። ፈሪሃ እግዚአብሔር ያለው ትውልድን ለመቅረጽ የወላጆች ሚና ጉልህ መሆኑን ተረድተው በትኩረት ሊሰሩ እንደሚገባ ተጠቆመ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለተ እሁድ አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤታ አብሬያችሁ ቆይታ የማደርግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋብዝን። የመንበረ መንግስት ቅዱስ ገብርኤል ገዳም የእድሳት ስራ 32% መጠናቀቁ ተገለጸ። ወቅቱ ክረምት እንደመሆኑ በእድሳት ስራው ላይ የሚጥለው ዝናብ ጉዳት እንዳያስከትል ጥንቃቄ እየተደረገ እንደሆነም ተገልጿል። ባልደረባችን ብሩክ ሽመልስ በገዳሙ በመገኘት ተከታዩን ዘገባ አዘጋጅቶልናል። ተከታተል እንመለስ። አገሬን ከጠላት ከተቃጣባት ጥቃት ከፈጣሪ አማልደ ድል እናደርግ ዘንድ እርዳን። ጠላትን ድል አድርጌ ስመለስ ቤተ መቅደስህን አንጻለሁ በማለት ብጻት ወይም ስለት ገቡ ዳግማዊ አጼ ምኒልክ። ይህ ቃል ከተፈጸመ እነሆ ዛሬ 127 ዓመታትን አስቆጥሯል። በዳግማዊ አጼ ምኒልክ ብጻት በ1889 ዓ.ም የተመሠረተው የመንበረ መንግሥት ቅዱስ ገብርኤል ቤተ ክርስቲያን በ127 ዓመታት ቆይታው በ1990 ዓ.ም ብቻ መጠነኛ እድሳት የተከናወነለት ሲሆን አሁን ላይ ያለው እድሳት የተጀመረው ደግሞ በ2015 ዓ.ም ሐምሌ ወር ላይ ነበር። ለመሆኑ ባለፈው አንድ ዓመት የእድሳት ጊዜው ምን ይመስላል ለሚለው ጥያቄ የመንበረ መንግሥት ቅዱስ ገብርኤል ገዳም ልማት ኮሚቴ ጸሐፊ አቶ ካሳሁን መኮንን ተከታዩን ምላሽ ሰጥተውናል። ስራውን ይዘን ስንነሳ ስራውም ይጠይቃል ተብሎ የታሰበው ከአንድ ዓመት ተኩል እስከ ሁለት ዓመት ጊዜ ድረስ ነው። ያው እግዚአብሔር ፈቅዶልን ስራውን ከጀመርን በኋላ የምእመናንም ተሳትፎ የቅዱስ ገብርኤል ወዳጆች ያው በጣም በርካታ ናቸው። ያው አንተማ መንገድ ብቻ ነው እንጂ የሚጠበቅብህ እሱ አስነስቶ የሚያመጣቸው ምእመናን በጣም በርካቶች ናቸው። እግዚአብሔር ፈቅዶ አሁን ቤተክርስቲያኑ በጥሩ ሁኔታ ላይ ያለው ኦልሞስት ባሰብነው ልክ ፕላን ተደርጎ በተነሳው በዚህ ዓመት እንሰራለን እስከዚህ ድረስ እናከናውናለን ብለው ባለው ልክ እየተሰራ ነው ያለው ስራው ማለት ነው። የእድሳት ስራውን በኃላፊነት ተረክቦ እየሰራ የሚገኘው የስሪዲ ኮንስትራክሽን ተወካይና የእድሳቱ ስራ ኃላፊ አቶ በድሉ ታደሰ አሁን ላይ የእድሳቱ ሂደት 32% መጠናቀቁንም ገልጸዋል። ያልነበሩ ስራዎችን ነው የሰራ ነው። እነዛን እስኬጁላችን ውስጥ አልሰራንም። በእርግጥ ምንድነው አሁን 6 ወር ከሆነ 6 ወር ማለት ግማሽ አመት ማለት ነው። መስራት የነበረብን እንግዲህ ወደ 38% ምናምን አካባቢ ነበረ። እዛ አልደረስንም። ለምን አሁን በእነዚህ በማቴሪያሎች ዲሊያንስ አለመገኘት ምናምን ምክንያት ወደ 6-7% ወደ ኋላ ትንሽ ላግ አድርጓል። በሌላ በኩል ወቅቱ ክረምት እንደመሆኑ መጠን ከሚጥለው ዝናብ ጋር በተያያዘ እየተደረገ ያለውን ጥንቃቄ ጠይቀን ተከታዩን ምላሽ አግኝተናል። ጥሩ ጥያቄ ነው። የምናድሰው ቅርስ ነው እና ቅርስ በጥናትም ላይ በተመለከተው መሰረት ባለሙያዎች ሲያስረዱ በውጫዊ ገጽታ የምታያቸው ጉዳቶች አሉ። ግን እነዛን ጉዳቶች ለማደስ በምትገባበት ጊዜ ሌላ ተጨማሪ ጉዳቶች ታገኛለህ። እና አሁን የቤተክርስቲያኑ እድሳት ሲነሳ ከታሰበው በላይ ተጨማሪ ስራዎች እየተሰሩ ነው ያሉት። አውደ ምረቱ አሁን ዙሪያውን የምታዩት መሬቱ ባዞላው ተነስቶ እንደ አዲስ እየተሰራ ነው ያለው። ቤተ ክርስቲያኑ ዙሪያውን ምሰሶቹ የቆሙባቸው አየር ላይ ነው ማለት ይቻላል። እና የለውም ነበረ ማለት ነው። ዙሪያውን ኮለን የለውም ነበረ እና እሱ እንደ አዲስ ነው የተሰራው። እነዚህ ተጨማሪ ነገሮች አሉ። በዛ ደረጃ ግን ባቀርነው ልክ ነው፣ እሱም ተጨማሪ ሆኖ ባቀርነው ልክ ነው እየተሰራ ያለው ከእግዚአብሔር ጋር። ማህበረ ቅዱሳን በደብረ ብርሃን ከተማ በሶስት መጠለያ ጣቢያዎች ለሚገኙ ተፈናቃዮች ከ1.2 ሚሊዮን ብር በላይ ወጪ በማድረግ የምግብ ድጋፍ አደረገ። ድጋፉ የተደረገው በማህበረ ቅዱሳን የአሜሪካ ማዕከል የካሪና ግንኙነት ጣቢያ አባላትና ተባባሪ ምዕመናን በተገኘ የገንዘብ እርዳታ ሲሆን በድጋፉም 1156 ያህል አባወራና እማወራዎች ተጠቃሚ መሆን ችለዋል። ቤተ ማርያም ተምትሜ ተጨማሪ ይዟል። በሰሜን ሸዋ ሀገረ ስብከት በሰው ሰራሽና በተፈጥሮ አደጋዎች ምክንያት ለችግሩ ሰለባ የሆኑ በርካታ ምዕመናንና ካህናት በደብረ ብርሃን
በሶስት ትልልቅ መጠለያ ጣቢያዎች ተጠልለው ይገኛሉ። በዚህም ማህበረ ቅዱሳን በተደጋጋሚ ለተፈናቃዮቹ የተለያዩ ድጋፍ ያደረገ ሲሆን በዚህኛውም ድጋፍ 1380 አባወራና እማወራዎችን ተጠቃሚ ያደረገ ድጋፍን በማህበረ ቅዱሳን የደብረ ብርሃን ማዕከል ኃላፊ በሆኑት በአቶ አካሉ ማስረሻ በኩል ለተፈናቃዮቹ አስረክቧል። ደብረ ብርሃን ላይ ከ2012 ጀምሮ የተለያዩ ድጋፎችን በተደጋጋሚ ከደብረ ብርሃን ማዕከል ጋር በመተባበር ሲያደርግ ቆይቷል። ዛሬም ከበጎ ከሚያደርጉ ከተፈናቃይ ከተጎዱ ወገኖች ጋር ሁልጊዜ መልካም ስራ ለመስራት ከሚነሳሱ የማህበሩ መዋቅር አካላትና ሌሎች ተባባሪ አካላት በጎ አድራጊዎች ጋር በመተባበር ድጋፍ ይዞ መጥቷል። የዛሬው ድጋፍ የመጣው ከአሜሪካ በማህበረ ቅዱሳን አሜሪካ ማዕከል የሰሜንና ደቡብ ካሮሊና ግንኙነት ጣቢያ አባላትና ተባባሪ ምዕመናን 1,047,000 ብር እና ሌሎች ስማቸው እንዲጠቀስ ያልፈለጉ ግን በጎ ስራ መስራት ደግሞ ተግባራቸው የሆነ 200,000 ብር ተጨምሮ አጠቃላይ 1,200,000 በሰሜን ሸዋ ዞን የምግብ ዋስትናና አደጋ መከላከል ሰራተኛ የሆኑት አቶ አድነውና የማህበረ ቅዱሳን የደብረ ብርሃን ማዕከል የሙያና ማህበራዊ ክፍል ተጠሪ በበኩላቸው በዞኑ ካለው የተፈናቃይ ቁጥር አንጻር ማህበሩ በተደጋጋሚ የሚያደርገው ድጋፍ በርካታ ችግሮችን መቀነሱን ተናግረዋል። ድጋፍ የሚደረገው በመንግስት ተቋም ብቻ ነው። ከዛ በዘለለ አንዳንድ እንደናንተ ግብረ ሰናይ ድርጅቶች ሲመጡ፣ ለጋሽ አካላት አንዳንዶች ሲመጡ ነው የእነሱን ህይወት እስካሁን ማቆየት የተቻለውና ያው ከመንግስት ጎን ለጎን እያገዛችሁ የእነሱን ህይወት ለማቆየት ተችሏለኝ። ከእነዚህም ውስጥ አንደኛው ከአሁን በፊትም ሲሰጥ ነበረ ማህበረ ቅዱሳን ከተለያዩ አካላት ጋር በማስተባበር ሲሰጥ ቆይቷል። አሁን ዛሬም በዛሬው ዕለት እዚህ እንደሚታየው ወደ 53 ኩንታል አካባቢ በዚህ በቻይና ካምፕ ብቻ ለእነሱ አበርክታችኋል፣ ሰጥታችሁናል፣ ተረክበናል። በሶስቱ ካምፖች በጣም ብዙ ህጻናት አሉ እና ትልቁ ችግር አሁን ትውልድ ያለ ትምህርት እየመከነ ነውና ይሄንን የሚያካል ይሄንን የሚሰማ አካል በተለይ ለትውልዱ እንደው ተደራሽ እንዲሆን ነውና ትልቁ ችግር አንደኛ ብዙ ልጆቻችን ትምህርት እየተማሩ አይደለም። ከተለያዩ የሀገራችን ክፍሎች ተፈናቅለው በደብረ ብርሃን በተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃዮች በበኩላቸው ማህበሩ ላደረገላቸው ድጋፍ ምስጋና አቅርበዋል። እንግዲህ እኛ ተፈናቅለን ቻይና ካምፕ ለሶስተኛ ዓመታችንን ይዘናል። እዚህ ውስጥ ስንኖር እውነት ለመናገር እስካሁን ድረስ ይሄ ሁሉ ማህበረሰብ ህይወቱ ሊቆይ የቻለው እንደ እናንተ አይነት ባሉ በጎ አድራጎቶች ኢትዮጵያውያን የሆኑ ከውጭም ከሀገርም ኤንጂዎች በመተጋገዝ ነው እና ይሄ ሁሉ ሰው ማህበረሰብ ህይወቱ ሊቆይ የቻለው መጥቶ ሶስት ዓመትን እያስቆጠረ ነው በተፈናቃይነት አርሶ አምርቶ ገበያ የሚያቀርብ ህዝብ ነበር። ዛሬ በልመና መጥቶ እዚህ ሲፈስ እንግዲህ በእናንተ አይነቱ በጎ አድራጎ ሶስት ዓመት አስቆጥሯል። እንደው ከፓትርያርክ እስከ ብፁዓን ያሉ አባቶች እስከ ማነው ሀገረ ስብከት ያሉ ይሄን መልእክት የማስተላልፈው ምናልባት የሚቻል ከሆነ በየቦታው ተቀጥሮ እንደዚህ ብቄን ለማይሆኑ ስንት ሙያ ያለው ብዙ መርጌቶች አሉ፣ ብዙ ዲያቆናት አሉ፣ ብዙ ካህናት አለ። የሚቻል ከሆነ ተቀጥሮ ማገልገል ይፈልጋሉ። የማይቻል ከሆነ ደግሞ ከውጭም ከግቢም እንደዚሁ አሰባሰቡ የገንዘብም ድጋፍ ሆነ የዕለታዊ ምግብም ሆነ ልብስም አልባሳትም ያስፈልጋል። ማህበረ ቅዱሳን በተለያዩ ጊዜያት በሙያና ማህበራዊ አገልግሎት በኩል የሚያደርጋቸው ድጋፎችን በማጠናከር ረገድ ሁሉም ኦርቶዶክሳዊ ድጋፍ እንዲያደርግም ማስተባበሪያው ጥሪ አቅርቧል። ከወላይታ ሀገረ ስብከት ለተወጣጡ 28 ተተኪ ሰባኪያነ ወንጌል ስልጠና እየተሰጠ እንደሚገኝ ተነገረ። በጀሞ ደብረ ሰላም ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት እየተሰጠ የሚገኘው ስልጠና ከማህበረ ቅዱሳን ጋር በመተባበር የተዘጋጀ መሆኑ ታውቋል። ናሆም ገብረ ኪዳን። ጌታችን መድኃኒታችን ኢየሱስ ክርስቶስ በአምላካዊ ቃሉ ያዘዘውን መሰረት በማድረግና የቅዱሳን ሐዋርያትን ፈለግ በመከተል ቅድስት ቤተ ክርስቲያናችን በርካታ ሰባኪያንን እያስተማረች በየቦታው ስታሰማራ ኖራለች።
ይህንን አጠንክሮ ከሚተገብሩ የተለያዩ ባለድርሻ አካላት መካከል ማህበረ ቅዱሳን አንዱ ሲሆን፣ ማህበሩ ከተለያዩ የሰንበት ትምህርት ቤቶች ጋር በመቀናጀት እየሰራ ይገኛል። ለአብነትም ማህበረ ቅዱሳን ከጀሞ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ጋር በመተባበር ከወላይታ ሀገረ ስብከት ለተውጣጡ 28 ተተኪ ሰባኪያነ ወንጌል እየሰጠ የሚገኘው ስልጠና በዋናነት ይጠቀሳል። ይህንም አስመልክቶ የሰንበት ትምህርት ቤቱ ሰብሳቢ ኃይለ መስቀል ጋሻው የሚከተለውን ብለዋል። ከማህበረ ቅዱሳን እዚህ ከዋናው ማዕከል ጋር በመነጋገር እንዲሁም ከወላይታ ሀገረ ስብከት ካለው ማህበሩ ጋር በመነጋገር ምልመላ እንዲካሄድ ተደርጎ እዛ ላይ የተለያዩ መስፈርቶች በተለይም ተመልሰው ስራ ሊሰሩ ይችላሉ ብለን በማሰብ ጠንከር ያሉ የመመልመያ መስፈርቶች ከዚህም ከማዕከሉም በጋራ በመሆን በመልመያ መስፈርቱ መሰረት እንዲለዩ ተደርጎ እዚህም ከመጡ በኋላ የመግቢያ ፈተና ፈትነን ወደ ስልጠናው እንዲገቡ አድርገናል ማለት ነው። ቀደም ብሎ በዚህ መልኩ ስልጠና ብንወስድ ኖሮ በመናፍቃን አንወረርም ነበር ያሉት ሰልጣኞቹ፣ በስልጠናው መሳተፋቸው ያለውን ፋይዳና በስልጠናው የተሰማቸውን ብሎም ለመተግበር ያሰቡትን ጠይቀን የሚከተለውን ብለዋል። አጠቃላይ ከመናፍቃን የሚነሱ ጥያቄዎችን የምመለስበት አቅምን እና ሌሎች ደስ የሚሉ በፊት ካለው ሁኔታ እጅግ በጣም በተሻለ መልክ እንድረዳ መጽሐፍ ቅዱስን በልዩ መልክ በቤተክርስቲያን አስተምሮ እንድረዳ ስለ ኢየሱስ ክርስቶስ፣ ስለ ድንግል ማርያም፣ ስለ ቅዱሳን እና ኦርቶዶክሳዊ አስተምሮን በጥልቀት እንድረዳ ከፍ ያለ ግንዛቤ እንዲይዝ አድርጎኛል። ደስ የሚል ስልጠና እየወሰድኩት ነኝ ያለሁት። ወደዚህ ከመጣው ቀን ጀምሬ ብዙ የበቁ መምህራን ስላስተማሩና ከተግባርም ከቲዎሪም አንጻር ካለው እውቀት ጋር ስናጸር ብዙ ያልተማርነው ነገር ብዙ ያላወቅነው ነገር ወደዚህ ከመጣን በኋላ ነው የተማርነው። ድሮ እንደዚህ ብንማር ኖሮ ሀገራችን ሰፈራችን በመናፍቃን አይወረርም ነበር። ብዙ ነው የተማርነው። የጀሞ ደብረ ሰላም መድኃኔዓለም ቤተክርስቲያን አስተዳዳሪ የሆኑት መልአከ ብርሃን ሙላት ክበቤ ስልጠናው አዳዲስ አማንያንን በቋንቋቸው አስተምሮ ወደ ቤተክርስቲያን ልጅነት ለመመለስ ያለውን ጉልህ ሚና በመረዳት የድርሻቸውን ለመወጣት ከተለያየ አህጉረ ስብከት ተተኪ መምህራንን አስመጥቶ ከማሰልጠን ረገድ ይህ የመጀመሪያቸው መሆኑን ይናገራሉ። የእኛን ድርሻ ምን እንወጣ ምን እናርግ ከሚል ሀሳብ ተነስተን ተተኪ መምህራንን ለማፍራት ያፈራናቸው መምህራን ደግሞ በዚሁ በከተማ ውስጥ ተውጠው የሚቀሩ ሳይሆኑ በገጠሪቱ ዙሪያ ወንጌል ያልተደረሰባቸውን አካባቢዎች በተለይም ከቋንቋ ጋር ተይዞ እግዚአብሔርን ለማወቅ እየናፈቁ ልጅነትን ማግኘት እየፈለጉ ያጡ ወገኖቻችን የእግዚአብሔር ልጅ እንዲሆኑ ቤተክርስቲያንን እንዲያውቁ እግዚአብሔርን እንዲያውቁ ለማድረግ ተተኪ ደቀ መዛሙርትን ለማፍራት የክረምት ኮርስ ደቀ መዛሙርትን አሰልጥነን መልምለን አብቅተን ለመላክ እቅድ ይዘን በያዝነው እቅድ መሰረት አሁን በስልጠና ላይ ይገኛሉ ማለት ነው። ፈሪሃ እግዚአብሔር ያለው ትውልድን ለመቅረጽ የወላጆች ሚና ጉልህ መሆኑን ተረድተው በትኩረት ሊሰሩ እንደሚገባ ተጠቆመ። ቤተክርስቲያንን፣ ሀገሩንና ቤተሰቡን የሚወድ ትውልድ ለማብዛት ልጆችን በጥሩ ምግባር ማሳደግ እንደሚገባም ተገልጿል። ዲያቆን ኤርሚያስ ደባሶ ዝርዝር አለው። ቤተ ክርስቲያን ፈሪሃ እግዚአብሔር ያለው ትውልድ የሚቀረጽባት ቤት ናት። ከእነዚህም ውስጥ የአብነት ትምህርት ቤቶችና ሰንበት ትምህርት ቤቶች ተጠቃሽ ናቸው። ይሁን እንጂ አሁን ላይ ከዚህ በተቃራኒ ትውልዱን ወደ ጥፋት መንገድ የሚመሩ በርካታ ሁኔታዎች ይስተዋላሉ። ወላጆች ሳይቀር በልጆቻቸው አስተዳደግ ላይ ትኩረት ባለማድረጋቸው ፈጣሪውን የሚፈራ ትውልድ እየጠፋ መጥቷል ሲሉ በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ የእውቀት ብርሃን ሰንበት ትምህርት ቤት የሕፃናትና ማዕከላውያን ክፍል የትምህርት ክፍል ኃላፊ ዮናኤል መልካ ክርስቶስ ተናግረዋል። ያው አሁን ላይ ያለው ወላጅ የጨነቀው ወላጅ ነው ያለው። የጨነቀው ስንል የዓለም ሁኔታ ትንሽ ግራ የሚያጋባ ልጅን ከመስመር የሚያስት ቃለ እግዚአብሔርን ያላወቀ ትውልድ እየበዛ መምጣቱን አውቀው ድጋሚ ደግሞ በተጓዳኝ ደግሞ ከሌላ አንግል ደግሞ ብዙ የሚሰሩ ነገሮች ስላሉ ከዛ በተወሰነ መጠን ሸፈን አድርገው ለማሳለፍ ቃለ እግዚአብሔር እንዲያውቁ ያመጧቸዋል። ሲያመጧቸው ግን ሁለት አይነት ወላጅ አለ። አንዳንዱ ገብቶት ቃለ እግዚአብሔር ልጁ ተምሮለት ራሱ እንዲጠብቅ የሚያደርጉ አሉ። አንዳንዱ ደግሞ መጥቶ እንዲውል ያደርጋል። ሌላኛው ደግሞ ጭራሽ የሚፈራና ማያመጣም አለ ልጁን። ልጆችን በዓል ጠብቆ ብቻ ወደ ቤተ ክርስቲያን ከመላክ ይልቅ
ዘወትር ቃለ እግዚአብሔርን ማስተማርና በስነ ምግባር ተኮትኩተው እንዲያድጉ ማድረግ ይገባል ሲሉ ወይዘሮ ሂሮት አጽቀ ገልጸዋል። አንድ ወላጆች ልጆቻቸው ሲያስቸግሯቸው እስቲ ቤተ ክርስቲያን ልውሰደው ባህሪው ይቀየር እንደሆነ መልካም ስብዕና ያመጣ እንደሆነ ብለው ያስባሉ። ይሄም የተቀደሰ ተግባር ነው፣ ቀበለዋለሁ። ግን ያ ከሚሆን ገና ከልጅነታቸው ከአፍላነታቸው ቢያመጧቸው ቃሉን አውቀው ለሚጠየቁት መልስ እየሰጡ ተኮትኩተው ያድጋሉ። ዮናኤል መልካ ክርስቶስ አክለውም ፈሪሃ እግዚአብሔር ያለው ትውልድን ለመቅረጽ የወላጆች ሚና ጉልህ መሆኑን ተረድተው በትኩረት ሊሰሩ እንደሚገባ ገልጸዋል። ትልቁና ዋነኛው ነገር ወላጅ ሊያውቀውም ሊረዳው የሚገባው ነገር አሁን ላይ እግዚአብሔርን ያወቀ ትውልድ ምንም ቢሆን ምንም ሀገሩንም ቤተ ክርስቲያንንም ቤተሰቡንም ጠብቆም አስጠብቆ መኖር ይችላል። እግዚአብሔርን ያላወቀ ትውልድ ግን ለሀገሩም ችግር የለበትም፣ ለቤተ እግዚአብሔርም ችግር የለበትም፣ ለቤተሰቡም ትኩረት አይሰጥምና ይህንን ነገር ለመቅረፍ ነው በደንብ እየሰራን እየተንቀሳቀስን ያለ ነው ማለት ነው። ወላጆች ልጆቻቸውን ወደ ቤተ ክርስቲያን ሲያመጡ ወደ እግዚአብሔር ቤት እንጂ ሰው ቤት እንዳላኳቸው ተረድተው ቤተ ክርስቲያኑን ሀገሩንና ቤተሰቡን የሚወድ ትውልድ ለማፍራት ልጆችን በጥሩ ስነ ምግባር ማሳደግ ይገባል ያሉ ሲሆን በደብራቸው ወላጆችን በሃይማኖታቸው እንዲበረቱ ትምህርት እየተሰጠ እንደሆነ ገልጸውልናል። የወላጅ ትምህርት አዘጋጅተን በተወሰነ መጠን ስለ ቃለ እግዚአብሔሩ ስለ ዓለሙም አንድ ላይ አድርገን እናስተምራለን ማለት ነው። ያ ስለሚሆን ጥሩ የተወሰነ አዌርነስ እየፈጠር ነው ብለን እናምናለን ማለት ነው። ቅድስት ቤተ ክርስቲያን ዓለም አቀፋዊ ተጽዕኖ ፈጣሪነቷን ለማሳደግ ይረዳ ዘንድ ከአታ አብያተ ክርስቲያናት ጋር ያላትን ግንኙነት ማጠናከር እንደሚገባ ተገለጸ። ይህ የተባለው በማህበረ ቅዱሳን ካናዳ በቶሮንቶ ንዑስ ማዕከል አዘጋጅነት ከኮፕቲክ ኦርቶዶክስ ቤተ ክርስቲያን ጋር የጋራ ትስስር መፍጠር ያስችላል የተባለ የልምድ ልውውጥ መርሃ ግብር በተካሄደበት ዕለት ነው። ቤተ ማርያም ተምትሜ ከ150 በላይ ምእመናን በተሳተፉበት በሐዋርያዊ ሕይወት ጉዞ ከካናዳ ቶሮንቶ ደብረ ገነት አቡነ ተክለ ሃይማኖት ቤተ ክርስቲያን በመነሳት ወደ ብራምፕተን ቅዱስ ሚካኤልና ቅዱስ ተክላ የግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ጉዞውን አድርጓል። በጉዞ ላይ የተገኙት በካናዳ የቶሮንቶ ደብረ ገነት አቡነ ተክለ ሃይማኖት ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ የሆኑት መጋቢ አዲስ አብርሃም አስፋው አኃት አብያተ ክርስቲያናት በጋራ ጉዳዮች ላይ መስራት በሚያስችልባቸው ጉዳዮች ላይ ትስስር በመፍጠር ሊሰሩ ይገባል ብለዋል። አብያተ ክርስቲያናት አንድ ሆነው ስራ ቢሰሩ በዓለም ያለችው ቤተ ክርስቲያን አንድ ክርስቶስ ነው የምታመልከው፣ የአንድ ክርስቶስ ቤተ ክርስቲያን ነች። ስለዚህ ይቺ አንዷ ቤተ ክርስቲያን አኃት አብያተ ክርስቲያናትም አንድነትን መስርተን በአንድነት ተነጋግረን መለያየቱ ቀርቶ በአንድነቱ ነን። በተለይ በተለይ ኦርቶዶክስ ተዋሕዶ ሃይማኖት እምነት ያለን አኃት አብያተ ክርስቲያናት በኢየሩሳሌም ያለውም ልዩነት ጠፍቶ አንድ ስራ ነው የምንሰራው፣ አንድ አምልኮት ነው የምናመልከው። በዚህም ሀገር ያለነው ተገናኝተን የጋራ የሆነ ነገር ሊኖረን ያስፈልጋል የሚል ሀሳብ አለኝ። ማኅበረ ቅዱሳን የቶሮንቶ ንዑስ ማዕከል አገልጋይ የሆኑት ወይዘሮ ገሊላ ዘለቀ በበኩላቸው የግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያንን በጎበኙበት ወቅት ከአኃት አብያተ ክርስቲያናት ካለፉባቸው ውጣ ውረዶች በርካታ ተሞክሮችን በመውሰድ ዘመኑን መዋጀት ይገባል ሲሉም ተናግረዋል። እሺ፣ የዛሬው ሐዋርያዊ ሕይወት እግዚአብሔር በወደደና በፈቀደ መጠን ለወላጆች ለእኛ የልጆችን አስተዳደግ እንዴት ዘመኑን ዋሽተን ልጆቻችንን ከዚህ ዓለም ውጣ ውረድ መንገድ አስይዘን በእግዚአብሔር ቤት እንዲኖሩና ቤተ ክርስቲያንን ለነገ እንዲረከቡ ከግብፅ ኦርቶዶክስ ቤተ ክርስቲያን አባቶች ትምህርት ያገኘንበት ልምድ የተለዋወጥንበት ነው። በጣም ጥሩ መርሃ ግብር ነበረ። እንዲሁም ለልጆቻችን ደግሞ እዚህ ካሉ ከኮፕቲክ ኦርቶዶክስ ቸርች ዲያቆናት ከነሱ ይህንን ዓለም በምን ተሻግረው እዚህ እንደደረሱ አገልግሎታቸው እንዴት እንደሰፋ ያለውን ቻሌንጅ ደግሞ እንዴት መወጣት እንዳለባቸው መንገድ የሚያሳይ ነውና ለልጆቻችን ሰፋ ብለው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን በሌሎችም አብያተ ክርስቲያናት እህት አብያተ ክርስቲያናት እንዲህ አይነት መንፈሳዊ ጉዞ እንዳለ እንዲያውቁ እንዲማሩ ያላቸውን እውቀት የሚያሰፋ በእግዚአብሔር መታመናቸውን በዓለም ሲኖሩ ዓለምን አሸንፈው በእግዚአብሔር ቤት እንደሚኖሩ የሚያሳይ ደስ የሚል ጉዞ ነበር።
በጉብኝቱ ላይ የተሳተፉት ምዕመናን በበኩላቸው በጉብኝቱ መደስታቸውን ገልጸው ማህበረ ቅዱሳን መንፈሳዊ እውቀትን ሊያዳብሩ የሚችሉ መንፈሳዊ ጉዞዎችን በማዘጋጀቱ ደስታ እንደተሰማቸው ተናግረዋል። ድሮውንም የግብጽ ቤተክርስቲያን መጎብኘት ፈልግ ነበር። ምክንያቱም ከድሮ ጀምሮ የግብጽ መንፈሳዊ ፊልሞችን አያለው። የስምዖን ጫማ ሰፊው፣ የአባ ጳውሊ፣ የአባ አንቶንስ እና እዚህ ማየቴ በጣም ደስ ብሎኛል። ብዙ ነገር ተምሬያለሁ። ቤተክርስቲያኑም ለመጀመሪያ ጊዜ ያየሁት እና ጥሩ መንፈሳዊ ጉዞ ነበር። እንደዚህ አይነት ጉዞዎች በጣም ለወጣቶችም ልምድም ለመለዋወጥ በጣም ቆንጆ ነው። ምክንያቱም እስፔሻሊ ከዚህ ሀገር ከኢትዮጵያ ወደዚህ ሙቭ ላደረጉ ሰዎች እና ቤተሰቦቻቸው ዲፍረንት ባክግራውንድ ላላቸው እዚህ በራሳቸው ቋንቋ ሲማሩ የራሳቸውን የሚመስል ሰው ሲያገኙ እና እዚህም ጥሩ መንፈሳዊ ኑሮ መኖር እንደሚቻል ሲያውቁ ሞር እንዴት ነው እንትን ይላሉ፣ ያነሳሳቸዋል ብዬ አስባለሁ እና በጣም ቆንጆ ነው ለልጆቹም። ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት አስቦ ከሚውሉት ቅዱሳን መካከል ቅዱስ አብሮ ኮሮኒዮስ ሰማዕትን አስመልክቶ ውሸት መገርሳ መረጃ አጠናክሯል። መረጃው ተከታተልን፣ ተመልሰን እንገናኝ። ተወልዶ ያደገው በአንጾኪያ በ3ኛው መቶ ክፍለ ዘመን አካባቢ ነው። አባቱ ክርስቲያን ሲሆን ክርስቶፎሮስ ይባላል። እናቱ ግን ቴዎዳሲያ የምትባል አረማዊት ነበረች። ምንም እንኳን አባቱ ክርስቲያን ቢሆንም እናቱ ኃይለኛ የቤተ መንግስት ሰው ስለነበረች በልጅነቱ ክርስትናን ሊማር አልቻለም። ቅዱስ አብሮ ኮሮኒዮስ ሰማዕት። የልጁን አረማዊ መሆን ያልወደደው አባቱ ወደ እግዚአብሔር ይለምን ነበር። በዚህ ሁኔታ አብሮ ኮሮኒዮስ ክርስቶስን ሳያውቅ 20 ዓመት ሆነው። እናቱም ወስዳ ለጣዖት አምላኪ ንጉሥ ሰጥታው የጦር አለቃ አድርጎ በመሾም ክርስቲያኖችን እንዲገድልና ቤታቸውንም እንዲያቃጥል ትእዛዝ ሰጠው። አብሮ ኮሮኒዮስ የታዘዘውን ሊፈጽም ሰራዊት አስከትሎ ሲወጣ ግን የአባቱ የ20 ዘመናት ለቅሶና ጸሎት ፍሬ አፈራ። ገና መንገድ ላይ ሳለ ጌታችን ተገልጦ ወደ እውነተኛው መንገድ ተመለስ፣ ካልሆነ ግን ሾተሉን ብትረግጥ ላንተ ይብስብሃል አለው። አብሮ ኮሮኒዮስም እየተንቀጠቀጠ ማንነቱን ሲጠይቅ ኢየሱስ ክርስቶስ እንደሆነ ነግሮት በሰማይ ላይ የመስቀል ምልክት ገለጠለት። ቅዱሱም ጊዜ አላጠፋም፣ ሰራዊቱን ይዞ ወደ ንጉሱ በመመለስ በድፍረት እኔ ክርስቲያን ነኝ፣ ክርስቶስንም አመልካለሁ አለው። ንጉሱ ሊያስፈራራው ቢሞክርም ስላልተሳካለት ያሰቃየው ጀመር። አንድ ቀን አካሉ እስኪቆራረጥ ገርፈው በእሳትም አቃጥለው ሞተ ብለው ትተውት ሄደው ሲመለሱ ጌታችን አድኖት የሰንበር ምልክት እንኳን በአካሉ ላይ ሳያገኙ ሲቀሩ እናቱ አምና ወደ ክርስትና ተመለሰች። ቅዱሱን ግን ለበርካታ ጊዜያት አሰቃይተውት ከክርስቶስ ፍቅር ሊለዩት ባለመቻላቸው ከአባቱ ጋር ሐምሌ 14 ቀን ሰማዕት እንዲሆን አድርገውታል። አምላካችን ከዚህ ቅዱስ ቤተሰብ በረከት ይክፈለን። ተመልካቾቻችን ለዕለቱ የያዝነው ዜና የተከታተላችሁትን ይመስል ነበር። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሮያችሁ ቆይታ አደረግኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።